እሺ አሁን ደግሞ ማሳያችሁ ስለ ኦርጋናይዜሽናል ዩኒት ይሆናል። ኦርጋናይዜሽናል ዩኒት ማለት የራሱ ግሩፕ ፖሊሲ ሊኖረው የሚችል አንድ ግሩፕ ነው ማለት ነው። እዚህ ጋር አሁን ለምሳሌ አንድ ኦርጋናይዜሽን ዩኒት እንፍጠር። ኒው ኦርጋናይዜሽናል ዩኒት እንዳለን ሶሪ እንትን ላይ ነው ክሊክ የምናደርገው። ኒው ኦርጋናይዜሽናል ዩኒት ኦኬ። እዚህ ጋር ኦርጋናይዜሽናል ዩኒት ማለት ብዙ ግሩፖች ልንሰጠው እንችላለን። ለምሳሌ አንድ ኦርጋናይዜሽናል ዩኒት አሁን አይሲቲ ብንለው እሺ ያያችሁት ይሄ ኦርጋናይዜሽናል ዩኒት አሁን እዚህ ጋር ዩዘር ሳለን አለ ከነዚህ አይቲ አምጥተን ለዚህ ልንሰጠው እንችላለን ማለት ነው። ሙቪንግ ኦብጀክትስ ኢን አክቲቭ ዳይሬክተሪ ዶሜን ሰርቪስ ይሄ አሁን ምን እያለን ነው? ይሄ ሙቭ ካደረግነው ሴቲንጉ የሚቀየረው በግሩፕ ፖሊሲ ለኦርጋናይዜሽን ዩኒቱ በሰጠነው ግሩፕ ፖሊሲ ነው አፌክትድ የሚሆነው እያሉን ነው። ኦኬ እንደዋለን ችግር የለውም። ኦኬ ይሄ አሁን እንትን እናድርግ። ያው ሌላ ግሩፕ ኢንሳይድ መፍጠር እንችላለን፣ ኦርጋናይዜሽናል ዩኒትም ኢንሳይድ መፍጠር እንችላለን። ግን ምንድነው ያው ኦሬዲ አንድ እንትን ሰጠን፣ አንድ ግሩፕ ሰጠነው። ሌላ ኦርጋናይዜሽን ዩኒት ደግሞ ክሬት ስናደርግ ኒው ኦርጋናይዜሽናል ዩኒት ኤቢሲ ይባላል። ክሬት አደረግን። ይሄ ኤቢሲ ዲሊት ልናደርገው ብንል አይሰራም። ያችሁት you do not have sufficient privileges to delete ABC organizational unit በቀላሉ ዲሊት ማድረግ አይቻልም። ስለዚህ ዲሊት ለማድረግ ምንድነው የምናደርገው? ምክንያቱም አንድ ኦርጋናይዜሽናል ዩኒት ስንፈጥር ቲኬት ያደረገች ነገር አለች። ፕሮቴክት ኮንቴነር ፍሮም አክሲደንታል ዲሊሽን የሚለው አለ። ከአክሲደንታል ዲሊሽን ፕሮቴክት አርግልን እያልነው ነው። አሁን ምንድነው የምናደርገው? እዚህ ጋር ገብተን ቪው አድቫንስድ ፊቸርስ እንላለን። አድቫንስድ ፊቸርስ ላይ ከወሰደን በኋላ ያው እዚህ ጋር መጥተን ፕሮፐርቲስ እንገባለን። ኦብጀክቱ ላይ አንቲክ እናደርጋታለን። ይሄ አፕላይ ካደረግን በኋላ መደምሰስ እንችላለን ማለት ነው። ቪውን በለውና አሁንም ቪውን በለው ይሄንን ያው አሁንም ዲሊት ማድረግ እንችላለን። ኦሬዲ ዲሊት ያጁት ኤቢሲ ጠፋ ማለት ነው። እሺ አሁን ምንድነው የምናደርገው? ያው ሌላ እንትን እንፍጠር፣ ሌላ ኦርጋናይዜሽን ዩኒት እንፍጠር። አካውንቲንግ እና ኢንጂነሪንግ እንፍጠር። ኦኬ አሁን እነዚህ ግሩፖችን እንሰጣቸዋለን ማለት ነው። ኢንጂነሪንግ እዚህ ጋር መተን ቁጭ እናደርገዋለን። ኦኬ ሶሪ አካውንቲንግ አምጥተን እዚህ ጋር እናስቀምጠው እስቲ። አካውንቲንግ ኢንጂነሪንግ እዚህ ጋር ነው። ኢንጂነሪንግ አካውንቲንግ እና ዩዘርስ አይቲ ማለት ነው። አይሲቲ ላይ አሁን እዚህ ጋር አንድ ዩዘር ክሬት እናድርግ። ይሄ ዩዘር ምንድነው የሚጠቅመን? አይቲ ላስት ኔም አድሚን አድሚን በለው። ኦኬ ኔክስት ፓስዋርድ እንስተው። እሺ ይሄ ዩዘር ፈጠርን። አሁን ምንድነው እያደረግን ያለ ነው? ይሄ ዩዘር አይቲዎችን ጠቅላላ አድሚኒስትሬተር ያደርግልናል። ግን ሁልጊዜ ማለት ነው ማሰብ ያለብን ለአይቲም አንድ አድሚኒስትሬተር፣ ለአካውንቲንግም አንድ፣ ለኢንጂነሪንግ፣ ለተለያዩ ግሩፕ ፖሊሲዎች፣ ለተለያዩ ኦርጋናይዜሽናል ዩኒቶች የተለያየ አድሚኒስትሬተር መስጠት እንችላለን። እነዚህ አድሚኒስትሬተሮች ግን ሁሉም ሰርቨር ላይ ያለ የሚቀመጡት
ሪሞትሊ አድሚን እንዲያደርጉ ነው። እና ለዛ ነው ኦርጋናይዜሽን ዩኒት የሚያስፈልገን ክሬት ማድረግ ማለት ነው። አሁን ምንድነው የምናደርገው? እዚህ ጋር መጥተን ዲሌጌት እናደርጋለን። ዲሌጌት እንበለውና ያው ዲሌጌት ኮንትሮል እንለውና ኔክስት ማን ነው ዲሌጌት የሚደረገው? አይቲ አድሚን ማለት ነው። አድሚን ነው ዲሌጌት የምናደርገው። አይቲ አድሚን የሚባለውን ሰው ዲሌጌት እያደረግን ነው። ኦኬ ኔክስት ምንድነው ዲሌጌት የምናደርገው? ምን ስራ እንዲሰራ ነው የምንሰጠው? ያው ክሬት ዲሊት ምናምን እንዲያደርግ፣ ዩዘር አካውንቶች ሪሴት እንዲያደርግ፣ ፓስዋርድ ኦል ዩዘር ኢንፎርሜሽን እንዲያነብ፣ ክሬት ዲሊት እንዲያደርግ፣ ግሩፕ እና ሞዲፋይ እንዲያደርግ። ግሩፕ እና ዩዘር ብቻ ነው እየሰጠን ያለ ነው። ክሬት እንዲያደርግ፣ ዲሊት እንዲያደርግ ምናምን ይሄንን ሰጠነው። ከዛ በኋላ ይሄን ስንሰጠው ይሄ ማድረግ ይችላል። አሁን በጂአዳምስ በአይቲ አድሚንስ ገብተን የአይሲቲ ብቻ ዩዘሮች ግሩፖች ምናምን አድሚን ማድረግ እንችላለን። ግን ምንድነው አሁን ሪሞት አክሰስ መፈቀድ አለበትና ሪሞት አክሰስ ለመፍቀድ ደግሞ ሰርቨራችን ላይ እንሄዳለን። ሰርቨሩ ማለት እዚህ እንገባለን። ይሄ ሰርቨር ማኔጀር ላይ ማለት ነው። እዚህ ጋር ሪሞት ዴስክቶፕ ኢናብልድ ነው። ከዚህ በኋላ ደግሞ ያው ይሄ አይቲ አድሚን እንትን ፈቅድለታለን። ሴሌክት ዩዘር እንለውና እዚህ ጋር ሰርች እናደርገዋለን። ሪሞትሊ አክሰስ እንዲያደርግ ማለት ነው። አድሚን እዚህ ጋር ሰርች እናደርገዋለን። አገኘ ነው። ኦኬ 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 እንለዋለን ማለት ነው። ከዚህ በኋላ ግሩፕ ፖሊሲ ነው እንትን የምናደርገው፣ ኤዲት የምናደርገው ግሩፕ ፖሊሲያችን ነው። ኦኬ ዶሜን ኮንትሮልስ ጋር ገብተን እዚህ ጋር እንትን ማየት እንችላለን። ሴቲንጉን ስናየው ምንድነው አለው ሎጎን ሎካሊ ሎጎን የሚያደርጉ እነማን ናቸው የሚለውን እነዚህ ናቸው፣ አድሚኒስትሬተር ምናምን ናቸውና ያው አይ አድሚንስ እዚህ ጋር የለም። ስለዚህ ምንድነው የምናደርገው? እዚህ ጋር ኤዲት እናደርገዋለን። ኤዲት ስናደርግ ያው ኮምፒውተር ኮንፊግሬሽን ፖሊሲ፣ ዊንዶውስ ሴቲንግ፣ ከዛ በኋላ ሴኩሪቲ ሴቲንግስ ውስጥ ገብተን ሎካል ፖሊሲስ ነው ኤዲት የምናደርገውና ዩዘር ራይትስ አሳይመንት ዩዘሮቹ ራይትስ አሳይመንት እንሰጣቸዋለን። ራይት አሳይን እናደርጋቸዋለን ማለት ነው። እዚህ ጋር ግሩፕ አድ እናድርግ። አይ አድሚን ብራውዝ እሺ እዚህ ጋር መጻፍ አይጠበቅብንም። ብራውዝ ብለን እዚህ ጋር አይ አድሚን ምንለው ቼክ ይሄን እንመጣለን። ኦኬ ኦኬ አፕላይ እናደርጋለን። ይሄንን እዚህ ጋር መጥተን ደግሞ ዲፋይን እናደርጋለን። ፖሊሲ አድ ዩዘር ግሩፕ ብራውዝ አድሚን ቼክ ኦኬ ኦኬ እንዳለን። ይሄንን ከሰራን በኋላ ምንድነው የምናደርገው? ግሩፕ ፖሊሲ አፕዴት እንለዋለን። ጂፒ አፕዴት እንለዋለን። ኦኬ ይሄ ሰክሰስፉል ካለን በኋላ እንደ አይ ዩዘርስ ሎጊን ማድረግ እንችላለን ወይስ አንችልም የሚለውን እንትን ቼክ እናደርጋለን ከክሊየንታችን ማለት ነው። እዚህ ጋር መተን ዩዘር አይ አድሚን ዘን ፓስዋርዱ ሰጣውና ሎጊን እናድርግ። ኦኬ አሁን ሎጊን አድርገናል። እንደ አይቲ አድሚን ሎጊን አድርገናል። ከዛ ምንድነው የምናደርገው? ሪሞትሊ መጀመሪያ አክሰስ እናድርገው ኮምፒውተሩን ሰርቨሩን ማለት ነው። እሺ መጥቷል። እዚህ ጋር አሁን ሎጊን እያደረግን ነው ወደዚህ። አሁን ምንድነው ይሄ ዩዘር ተጠቅመን አይቲ ኦርጋናይዜሽናል ዩኒት አይቲ የሚባላለን እሱን አድሚኒስተር ማድረግ እንችላለን። ክሬት ማድረግ፣ ዲሊት ማድረግ ዩዘር እና ግሩፕ ማለት ነው። የሌሎችን ግን መንካት አንችልም። አሁን ለምሳሌ እዚህ ጋር ነው። እሺ አክቲቭ ዳይሬክተሪ ዩዘርስ ኤንድ ኮምፒውተርስ። እሺ ፓስዋርድ እየጠየቀኝ ነው። እሺ መጣልኝ እዚህ ጋር። አሁን እዚህ ጋር ገባለሁኝ። አይሲቲ ላይ አያችሁት? አይሲቲ ላይ ኒው ዩዘር መፍጠር እንችላለን።
ኔክስት ጋር ያችሁ ኒው ዩዘር ፈጠርኩኝ እዚህ ጋር። አሁን ማን ነው እዚህ ጋር እየሰራ ያለው? የአይቲ አድሚን ሆኖ ሎካሊ ሌላ ቦታ ማለት ሌላ መስሪያ ቤት ውስጥ ቁጭ ብሎ የአይቲ አድሚን የሆነውን ሰው ዩዘር ክሬት እያደረገ ነው። ሂውማን ሪሶርሱ ሳማን ተቀጥሯል ሲለው የራሱን አካውንት እየፈጠረለት ነው። ሌላ ቦታ ግን ሄዶ ኢንጂነሪንግ ላይ ሄዶ አሁን መስራት አይችልም። አያችሁት? አንድ እነዚህ ዲሰብል ነው እዚህ ጋር ስታያቸው ኢናብልድ ናቸው። ኢንጂነሪንግ ላይ ሲገባ ዲሰብል ናቸው። እዚህ ጋር ራይት ክሊክ ሲያደርግ አድ ኒው ማለት አይችልም፣ ኒው ማለት አይችልም። እዚህ ጋር ራይት ክሊክ ሲያደርግ ግን ኒው የሚላለው እና ዲሌጌት እያደረግ ነው ለ ኦርጋናይዜሽናል ዩኒቱ አንድ ሰው ዲሌጌት ይደረጋል። ከዛ እዛ ውስጥ ያሉትን ግሩፖች ዩዘሮች ምናምን ማኔጅ እንዲያደርጋቸው በየመስሪያ ቤቱ ቁጭ ብለው ሳማን ዲሌጌት ይደረግና እነሱ ናቸው አድሚኒስትሬት የሚያደርጉት እንጂ የአይቲ አድሚኒስትሬተር እነዚህ ሁሉ ጠቅላላ መስራት ግዴታው አይደለም። አመሰግናለሁ። ጨርሰናል። አመሰግናለሁ። ኮሜንት አድርጉ፣ ሰብስክራይብ አድርጉ። ያው የእንትን የአለርት በተኗንም ንኳት፣ ኢሜይል ይመጣላችኋል። ከዛ ውጪ ደግሞ ሌላ አይነት ቱቶሪያል እንዳዘጋጅላችሁም የምትፈልጉት ነገር ካለ ማቆያ ማለት ነው ያው አዘጋጃለሁኝ። በፕሮግራሚንግም ትንሽ ልምድ አለኝ። ፕሮግራመር ሆኜ ሰርቻለሁ። በኔትወርክም አንዳንድ እንትኖች አሉ። የሲኦሲ ሜንሊ ለሲኦሲ ነው ማዘጋጀት ያሰብኩት። አሁን ዳታቤዝ ልወስድ ነው። ዳታቤዙን ወስጄ ደግሞ ዳታቤዝ አዘጋጅላችኋለሁ። እዛ ያጋጠመኝን ነው እዚህ ጋር መጥቼ ላስረዳችሁ ሞክረውና በሌላ ቱቶሪያል እስክንገናኝ ድረስ ያው እናሁኑ ሰብስክራይብ ማድረግ እንዳትረሱ። ቴንክ ዩ ቻው፣ ደህና ሁኑ።